Hey everyone, this is Made Skills Hub. እንዴት ናችሁ? በሜድ ስኪልስ ሀብ ፕላትፎርሞቻችን የምናያቸው ነገሮች ስኪሎችን ነው። ሜዲካል ስኪሎችን ሼር የምናደርግበት የምንማማርበት ፕላትፎርሞች ናቸው ማለት ነው። this week የጀመርነው ሜዲካል ስኪል is on how to write a case report። ባለፈው አንድ ቪዲዮ ነበረን overview on how to write a case report። ዛሬ ደግሞ እንዴት ሊትሬቸር ሪቪው ለኬዝ ሪፖርት መጻፍ እንችላለን የሚለውን በደንብ በዲቴል የምናይ ይሆናል ማለት ነው። ላይክ አድርጉ፣ ሰብስክራይብ አድርጉ። ኔክስት ማየት የምትፈልጓቸውን ቪዲዮዎች ፕሊዝ ኮመንት ላይ ያስቀምጡልን። በደንብ በዲቴል አድርገን እንሰርተን ኔክስት ቪዲዮ ላይ የምናመጣ ይሆናል ማለት ነው። ፕሊዝ ኢንካሬጅ ስታደርጉን በላይክን በሰብስክራይብ ጥሩ የሆነ ቪዲዮዎች ኢን ዘ ኮሚንግ ዊክስ እናመጣለን። ሊትሬቸር ሪቪው ኢዝ ኳይት ኢምፖርታንት ለኬዝ ሪፖርት ማለት ነው። ምክንያቱም ሊትሬቸር ሪቪው ስንጽፍ ነው ኢንትሮዳክሽን ሴክሽን ኦፍ ዘ ኬዝ ሪፖርት የሚመጣው። ሊትሬቸር ሪቪው ስንጽፍ ነው ዲስከሽን ፓርት ኦፍ ዘ ኬዝ ሪፖርትም የሚመጣው ማለት ነው። ዊዛውት ሊትሬቸር ሪቪው ኢንትሮዳክሽንም ዲስከሽንም አይኖረንም። ሲምፕሊ ዋትስ ሊትሬቸር ሪቪው የሚለው መጀመሪያ እኔ ሊትሬቸር ሪቪው ባንች ኦፍ አርቲክሎችን ወይም ደግሞ ቡኮችን ኦን ስፔሲፊክ ቶፒክ ሪቪው በማድረግ የምናስቀምጠው አናሊሲስ ነው ማለት ነው። ሲምፕሊ ስፒኪንግ ማለት ነው። ዩዥዋሊ ያው ሊትሬቸር ሪቪው ኢንትሮዳክሽን ላይ የሆነ ፓርቱ ይገባል፣ ዲስከሽን ላይም የሆነ ፓርቱ ይገባል። ግን ደግሞ ማለት ነው ቢፎር ዲፕ ሊትሬቸር ሪቪው ጀነራሊ ፈርስት ራፍ የሆነ ሊትሬቸር ሪቪው መስራት ያስፈልገናል። ራፍ የሆነ ሊትሬቸር ሪቪው የምንሰራው ለምንድን ነው? አንደኛ ኢዝ አወር ኬዝ ዩኒክ ኢነፍ ቱ ቢ ፐብሊሽድ የሚለውን ነገር እንድናቅ ይረዳናል። ሌላ ደግሞ ኢዝ አወር ኬዝ ኦፍ አንዩዥዋል ፕሬዘንቴሽን፣ አንኤክስፔክትድ ኮምፕሊኬሽን ነበር ወይ ያጋጠመን፣ ማኔጅመንታችን ዩኒክ ነበር ወይ፣ ወይም ደግሞ ቱ ዘ ሳይንቲፊክ ወርልድ ኤኒቲንግ አድ የሚያደርገው ነገር አለ ወይ የሚለውን ዲሳይድ ያደርግልናል ሊትሬቸር ሪቪውን አስቀድመን ስንሰራ ማለት ነው። ስለዚህ ኬዝ ሪፖርት ስንል ደግሞ ዩኒክ መሆን ስላለበት ወይም ሰምቲንግ ናት ኮመን መሆን ስላለበት እነዚህ ሊትሬቸር ሪቪው ራፍ የሆነ ሊትሬቸር ሪቪው ስንሰራ ኢት ዊል ሄልፕ አስ ዲሳይድ። ዛሬ ግን የምናየው እንዴት ሊትሬቸር ሪቪው ዲፕ አድርገን መስራት እንችላለን፣ እንዴት ኢንትሮዳክሽን እና ዲስከሽን ውስጥ ኢንተርፕሬት ማድረግ እንችላለን የሚለውን ነው ማለት ነው። ሲምፕል ዴፊኒሽን ኦፍ ሊትሬቸር ሪቪውን ካየን አሁን እንዴት ነው ሊትሬቸሮችን ሰሌክት የምናደርገው የሚለው ነው ማተር ማያደርገው ማለት ነው። ስለዚህ ሊትሬቸሮችን እንዴት ሰሌክት እናደርጋለን ለሚለው አንደኛው መልስ የሚሆነው ክራይቴሪያ ማውጣት ያስፈልገናል። የምንፈልጋቸው ሊትሬቸሮች ጆርናል አርቲክሎች ክራይቴሪያ አስቀምጠን ከነሱ ሰሌክት ማድረግ የምንችልበት የሆነ ስፔሲፊክ ሴት ኦፍ ሊስቶች ሊኖሩን ይገባል ማለት ነው። ሌላ ደግሞ ኪወርዶችን አይደንቲፋይ ማድረግ አለብን። አንድ ኬዝ ስንጽፍ የሆነ ዳያግኖሲስ ፊክስ አድርገን ነው አይደለም የምንጽፈው። ስለዚህ ከነዛ ዳያግኖሲስ ውስጥ አንዳንድ ኪወርዶችን ወስደን ነው ሰርች ኢንጂኖችን ላይ ያስገብተን ሊትሬቸሮችን የምናገኘው ማለት ነው። ስለዚህ አሁን ኪወርዶችን ካስቀመጥን በኋላ ኔክስት ደግሞ እነዚህን ኪወርዶች ኮምባይን አድርገን በቤዚክ ቡሊያን ኦፕሬተር የምንላቸው አሉ። በእነሱ ኮምባይን እያደረግን በጣም ፕሪሳይስ እና ሞስት ሬሌቫንት የሆኑ አርቲክሎችን ማግኘት እንችላለን ማለት ነው። ለምሳሌ አሁን እኔ ካረንትሊ አም ዶይንግ ኬዝ ሪፖርት ኦን ፑልሞናሪ ሃይፐርቴንሽን ኢን ፕሬግናንሲ። ስለዚህ የኔ ኪወርዶች የምመርጣቸው የሚሆነው አንደኛው ፑልሞናሪ ሃይፐርቴንሽን፣ ፕሬግናንሲ፣ ሌላ ደግሞ the patient had successful vaginal delivery። ስለዚህ delivery vaginal delivery እነዚህ እስካሁን አራቱ ሜንሽን ያደረኳቸው አፕሮፕሪየት የሆኑ ኪወርዶች ናቸው ማለት ነው። ስለዚህ እነዚህን ኪወርዶች በቡሊያን ኦፕሬተሮች በመጠቀም ኤንድ ወይም ኦረን በሚል በመጠቀም ሞስት ፕሪሳይስ እና ሬሌቫንት የሆኑ አርቲክሎችን ኤክስትራክት ማድረግ እንችላለን ከሰርቻችን ማለት ነው። እንዳልኳችሁ writing a case report on a mother receiving pulmonary hypertension who delivered vaginally። ክራይቴሪያዎች አስቀምጫለሁ፣ ኪወርዶችም አስቀምጫለሁ ማለት ነው። ክራይቴሪያዎቹ የሚሆነው እነዚህ አርቲክሎች they should include mother's diagnosis with pulmonary hypertension in pregnancy፣ mode of deliveryያቸውን እና ደግሞ pulmonary hypertensionን ዲስከስ የሚያደርግ ኬዝ ሪፖርቶች መሆን አለባቸው። ሌላ ደግሞ ስለ አውትካም ኦፍ ቫጂናል ቨርሰስ ሴዛሪያን ሴክሽን ዲስከስ የሚያደርግ ኬዝ ሪፖርት ወይም አርቲክል መሆን አለበት። ስለዚህ እኔ የምፈልጋቸው አርቲክሎች በአጠቃላይ እዚህ ጋር ያሉትን ክራይቴሪያዎች ዲስከስ የሚያደርግልኝ አርቲክል መሆን አለበት። ሌላ ደግሞ ኪወርዶች ናቸው። these are the few keywords that you can use። ከዚህም በላይም ደግሞ ኤክስቴንሲቭ አድርጋችሁ ኤክስትራክት ማድረግ ትችላላችሁ አርቲክሎችን ማለት ነው። ዛት በጣም ሬሌቫንት የሆኑ ሪዛልቶች እንድናገኝ። ስለዚህ ታዲያ አሁን ሊትሬቸሮችን እንዴት ሰርች እናድርግ ወይም ከየት እናገኛቸው ለሚለው
ብዙ ዳታቤዞች አሉ፣ ብዙ ጆርናሎችም አሉ፣ መጽሐፎችም መጠቀም እንችላለን። ሌላ ሞስት ፌመሶቹ ፐብሜድ፣ ጉግል ስኮላር፣ ባዮሜድ ሴንትራል፣ ጃማ፣ ኒው ኢንግላንድ ጆርናል ኦፍ ሜዲሲን፣ ላንሴት እነዚህ በጣም ፌመስ የሚባሉ ጆርናሎች ናቸው። አብዛኞቹ ደግሞ ኦፕን አክሰስ ናቸው። አብዛኞቹ ፔመንት ሪኳር አያደርጉም ማለት ነው። ግን ምናልባት ኢንኬዝ ዱሪንግ ዮር ሊትሬቸር ሪቪው ሰርች ስታደርጉ ፔመንት የሚፈልጉ እንደዚህ ነገሮች ካሉ ይህንን ዌብሳይት እዚህ ጋር ከስር ያለው ዌብሳይት መጠቀም ትችላላችሁ። አርቲክሎችን ዊዛውት ፔመንት አስ ፒዲኤፍ ፎርም ዳውንሎድ አድርጋችሁ እንድትጠቀሙ ኢኔብል የሚያደርጋችሁ ዌብሳይት ነው ማለት ነው። ስለዚህ አሁን እንዴት ነው ታዲያ አርቲክሎችን ሰሌክት የምናደርገው የሚለው is a big question. this is one of the keyword ቅድም ያስቀመጥኩት የነበረው አይደለም። ሌላ ደግሞ ይሄም among the criteria I was using ውስጥ ነበረ pulmonary hypertension እና pregnancy ያላቸው ሪሌሽንሺፕ ማለት ነው። ስለዚህ ያው ሰርች ስናደርግ ለምሳሌ አሁን I used Google Scholar አይደል one of the databases I mentioned I used Google Scholar ሰርች ሳደርግ pulmonary hypertension እና pregnancy ብዬ የሚመጣው እንደምታዩት ወደ almost a million የሚጠጋ ያክል አርቲክሎች ናቸው። ይሄ ማለት ያን ሁሉ አርቲክል እኔ ኬዝ ሪፖርቴ ላይ መጠቀም አለብኝ ማለት አይደለም አይደል obviously። ስለዚህ I need to select which articles are relevant to the case report that I'm doing የሚለው ነው ማለት ነው። እነዚህን ደግሞ ናሮ ለማድረግ እንዲጠቅመን 6 ስቴፖችን አውትላይን አድርገንላቸዋል። so these are the 6 steps። መጀመሪያ ታይትሉን ስካን ማድረግ ያስፈልጋል። then we need to read the abstract, we need to look at the dates, we need to evaluate the citations, we need to check the journal quality, we need to review references and bibliographies of the articles that we selected. The first step is to scan the title. አሁን ለምሳሌ ቅድም ማስቀመጥን አይደል ኪወርዳችንን ዳታቤዝ ውስጥ ሰርች አደረግን። ከዛ we got በጣም ብዙ ሪዛልቶች። ስለዚህ ታይትሎችን ነው ስካን የምናደርገው። ያው እኛ እንደ ቴንታቲቭሊ የምናስቀምጠው ታይትል ይኖራል አይደል ለኬዝ ሪፖርታችን። ሞስት ከሱ ጋር ሪሌት የሚያደርገውን አርቲክሎች ፕራዮሪታይዝ ማድረግ ያስፈልገናል። ስፔሲፊክ ራሱ ከሆነ አሁን ለምሳሌ if you see here የኔ ኬዝ ሪፖርት delivered vaginally የሚለውን ፎከስ እንዲያደርግ እፈልጋለሁ። successful vaginal delivery ያላቸውን ፔሸንቶች እና severe pulmonary hypertension ያላቸው ፔሸንቶች። ምክንያቱም እዚህ ጋር it could just be pulmonary hypertension who had smooth delivery ሊሆን ይችላል። እኔ ግን I want to make it specific አይደል። ስለዚህ እንደዚህ more specific ያላቸው ሰርቾች ከመጡልን እነሱን ፕራዮሪታይዝ ማድረግ ያስፈልጋል። ኔክስት ደግሞ ከዚህ እንደዚህ ስፔሲፊክ የሆኑ አርቲክሎችን ካላገኘን ደግሞ just pulmonary hypertension in pregnancy, pulmonary hypertension in delivery እንደዚህ የሚሉትን ኤክስትራክት አድርገን ማስቀመጥ እንችላለን ማለት ነው። ኮምፕሊትሊ አንሪሌትድ የሆኑ ታይትሎች አንዳንዴ ፖፕ አፕ ላይ ያደርጉ ይችላሉ። እነሱን ኮምፕሊትሊ ኢግኖር ማድረግ ነው። ታይማችን እነሱ ላይ ዌስት ማድረግ የለብንም። አንድ ስቴፕ የሚሆነው አብስትራክቶችን ሪድ ማድረግ ነው ማለት ነው። አብስትራክት ማንበብ ያለብን ምክንያት because full text አርቲክሉን እናነብ ካለን it's going to be very time consuming and we'll not have enough time. so አብስትራክቶቹን ፎከስ አድርገን we'll go through it. አብስትራክት ስናይ we check for similarities በደንብ ፎከስ ማድረግ ያለብን የፔሸንት ዳያግኖሲስ፣ ፕሬዘንቴሽን፣ ማኔጅመንት እና አውትካም ሲሚላር የሆኑትን አርቲክሎች ሞር ዶሚናንት እንዲሆን ማድረግ ይኖርብናል ኬዝ ሪፖርታችን ላይ። ኦፍ ኮርስ ዊ ኒድ one or two articles that show some kind of difference in form of presentation, management or outcome. ግን ከዛ በተረፈ majority of articles should narrate something that has some form of similarity with the case we have. so here you can see ታይትሎቻችን ምን ያህል ሲሚላር እንደሆኑ። እንደዚህ ነው መሆን ያለበት። completely different የሆኑ ታይትሎችን ኢግኖር ማድረግ አለብን። አብስትራክቱ ደግሞ as you can see here pulmonary hypertension የኔ ፔሸንት ሰከንዳሪ ነው ያላት። ኦኬ ስለዚህ ሁለቱንም ኢንክሉድ አድርጎልኛል። great 7 of the 8 patients delivered vaginally. this is something that I want አይደል outcome vaginal delivery ስለነበር and successful ስለነበር። ሌላም ደግሞ ስለ እንደዚህ ኢምዲቲ እንደነበረ ነው ዲስከስ የሚያደርገው during the case management which I also want የኔ ኬዝም ላይ some kind of similarity እንደዚህ አይነት ነገር ስለነበረው I also want this to be included. analgesia in labor was used during the management የኔም ኬዝ ላይ እንደዚህ አይነት ማኔጅመንት ስለነበረ ለኔ ይሄ አርቲክል based on the abstract እንግዲህ በጣም አሪፍ የሆነ ሰሌክሽን ነው ማለት ነው። ስለዚህ አብስትራክታችንን በዚህ መልክ አይተን አርቲክሉን ሰሌክት እናደርጋለን ማለት ነው።
the third step የሚሆነው to look at the dates ምንጊዜም ቢሆን recent publicationዎችን ፕራዮሪታይዝ ማድረግ አለብን። ግን if there is a specific article ለዛ ቶፒክ በጣም ፋውንዴሽናል ወይም ደግሞ በጣም ቤዚክ የምንለው ካለ of course we can include it። ግን it's usually recommended to include more recent publications። አሁን እያንዳንዱም ጋር PubMed ጉግል ስኮላር ላይ ስትፈልጉ there is a specific custom selectionዎች አሉ። ከዚህ አመት በኋላ last 5 years last 10 years እንደዛ የሚሉ ሴሌክሽኖች አሉ። ስለዚህ more recent የሆኑ ፐብሊኬሽኖችን መጠቀም ጥሩ ነው። አሁን እዚህ ጋር እንደምታዩት this article was written in March 2025 which is a very recent እንግዲህ አሁን ካለንበት። ስለዚህ ይሄ አርቲክል እኔ most likely የምጠቀመው ነው ማለት ነው። ዳዘሪ ሳይቴሽኖችን ኢቫሉዌት ማድረግ አለብን። እያንዳንዱ ፔፐር ያው ፐብሊሽድ ከሆነ በኋላ ሳይት ይደረጋል በሌላ ኦተሮች ማለት ነው እንደ ሪፈረንስ። ስለዚህ በጣም ሳይትድ ሆኗል ማለት ያ ፔፐር በጣም ሬሌቫንስ አለው ማለት ነው to the topic ወይም to the specific field። ስለዚህ ሳይቴሽኖቻችን ቼክ ማድረግ ያስፈልጋል። ሲምፕሊ ሰርች ስናደርግ አንድ አርቲክል ሳይትድ ባይ የሚሉ ሊስቶች አሉ። አንዳንዴ ደግሞ ሳይቴሽኑን ከስር እዛው ሰርች ሪዛልታችን ላይ ሳይቴሽን ምን ያህል ጊዜ እንደተደረገ ሳይትድ ሜንሽን ያደርግልናል in number figure ማለት ነው። ስለዚህ the higher the number of citations the more relevance and credibility the article has to the topic። the fifth step የሚሆነው journal quality ነው። so which journals are reputable የሚለውን ማተር ያደርጋል። አንድ ጆርናል ሬፒታብል ነው የሚለውን ለማወቅ የት ኢንዴክስድ ሆኗል። usually PubMed Scopus Web of Science እና ሎትስም ሌላ አሉ። እነሱ ላይ ኢንዴክስድ ከሆነ the reliability of the journal is good ማለት ነው። ሌላ ደግሞ ኢምፓክት ፋክተር ነው። እንግዲህ ሲምፕሊ ስፒኪንግ ኢምፓክት ፋክተር ማለት ይሄ ጆርናል የት ማለት over the period of 2 years ምን ያህል ጊዜ ሳይትድ ሆኗል የሚለውን አቨሬጅ ሰርቶ የሚያስቀምጥ ነው። the higher the impact factor of a journal the higher it is reliable ማለት ነው። ስለዚህ ሁለቱን ቼክ ማድረግ አለብን። ያ ፌመስሊ የምናውቃቸው አሉ ኒው ኢንግላንድ ጆርናል ኦፍ ሜዲሲን ጃማ እነዚህ ላይ ዩዥዋሊ ላያስፈልገን ይችላል እነዚህን ቼክ ማድረግ። ግን ሌላ ሰም ኒው ጆርናልስ ኢንካውንተር ካደረግን during our search ኢንዴክስ የተደረጉበትንና ኢምፓክት ፋክተራቸውን ቼክ ማድረግ ያስፈልጋል ማለት ነው። ኢንዴክስድ እንደሆኑ ለማወቅ just simple ጉግል ሰርች ነው where is BMC indexed at ብሎ ቼክ ስናደርግ ያስቀምጥልናል። BMC እዚህ ላይ ኢንዴክስድ ሆኗል ብሎ ያስቀምጥልናል። ስለዚህ በሱ ዲሳይድ ማድረግ እንችላለን ማለት ነው። ሌላ ደግሞ the sixth step የሚሆነው ሪፈረንሶችን ሪቪው ማድረግ ነው። እንግዲህ ሪፈረንሶችን ሪቪው ማድረግ ነው ስንል አሁን እስካሁን ራሱ በመጣናቸው ስቴፖች ሰም አርቲክሎችን ሰሌክት አድርገናል አይደለ? ስለዚህ ቤዝድ ኦን ዞስ አርቲክልስ ደግሞ ቶፕ የምንላቸው ይኖራሉ። እነዛ ቶፕ የምንላቸውን አርቲክሎች ምንጊዜም ቢብሊዮግራፊያቸውን ወይም ደግሞ ሪፈረንሳቸውን ቼክ ማድረግ አሪፍ ነው። ምናልባት if there is anything that we missed during our initial search በእነዚህ አርቲክሎች ምክንያት ሬሌቫንት ይሆኑልናል ወይም ደግሞ ሂድን አርቲክሎችን ልናገኝ እንችላለን ማለት ነው። ስለዚህ ቶፕ አርቲክል የምንላቸውን ሰሌክት አድርገን few of them at least 3 ሰሌክት አድርገን ቢብሊዮግራፊያቸውን በደንብ ማየትና እኛ እስካሁን ያላገኘናቸው ሪፈረንሶች ካሉ በደንብ አይቶ እነሱንም አብስትራክታቸውን ሪቪው አድርጎ into our part of literature review ሶርስ ማድረግ ያስፈልጋል ማለት ነው። so with the 6 steps that we used አርቲክል ሰሌክት አደረግን ማለት ነው አይደለ? ስለዚህ አሁን እያንዳንዱን አርቲክል ደግሞ እንዴት እንጠቀመው is the next big question። መጀመሪያ ያው we download the full text አይደለ? ከጆርናሉ ከዳታቤዙ ዳውንሎድ ማድረግ፣ ከዛ በኋላ ስፔሲፊክ ፎልደር ክሬት አድርገን ኢዚሊ አክሰስ የምናደርገው ፎልደር ክሬት አድርገን እዛ ውስጥ ሴቭ ማድረግ ያስፈልጋል ማለት ነው። ሌላ ደግሞ ሪፈረንስ ማናጀሮችን መጠቀም እንችላለን። me personally I prefer Mendeley. It's very easy to use and definitely in the future we'll have a video tutorial on how to use Mendeley. so እነሱ ላይ ማስቀመጥ ይሄ ኦፕሽናል ነው። በርግጥ መጨረሻ ላይ ማድረግ እንችላለን፣ ግን Mendeley ላይም እነዚህን ፒዲኤፎች አፕሎድ ማድረግና ስቶር ማድረግ እንችላለን። እዚህ አሁን ሰሌክት ያደረግናቸውን አርቲክሎች ሴቭ ካደረግን በኋላ ፎልደር ውስጥ ሰሌክት ያደረግን እያንዳንዱን በደንብ ዲፕ የሆነ ኢንዴፕስ የሆነ ሪዲንግ እናደርጋለን ማለት ነው። ስለዚህ እያንዳንዱ ኬዝ ስናነብ ያው ፔሽንት ካራክተሪስቲኮች ይኖራሉ አይደለ? እነሱን ሪቪው እናደርጋለን፣ ዳያግኖሲሱን and how it was made። እንግዲህ እንደዚህ ስናነብ አሁን ክሪቲካል የሆነ ሪዲንግ ስለሆነ in our mind
we make comparisons on how we made the diagnosis, on which characteristics does the patient in the case report ከኛ ጋር ተመሳሳይ ያለው clinical presentation ማኔጅመንቱን አውትካሙን እነዚህም በአጠቃላይ ኢን ዲቴይል ክሪቲካሊ በደንብ ማየት ያስፈልገናል። ሃይላይት ወይም ደግሞ አንደርላይን ማድረግ ወይም ደግሞ to take short notes on this specific characters ማለት ነው። ስለዚህ patient characteristics, diagnosis, clinical presentation, management, outcomeዎችን በአጠቃላይ በደንብ አንደርስታንድ ማድረግ ሃይላይት ማድረግ ያስፈልጋል። ሌላ ፕራክቲካል ኖት ምንለው ነገር አለ። እያንዳንዱ አርቲክል ያው ኢትስ ኦፕሽናል በርግጥ እዛ ሃይላይትም ካደረጋችሁ ኢትስ ኢነፍ፣ ግን some people ደግሞ prefer to have practical notes on their hand። እያንዳንዱን አርቲክል ስፔሲፊክ ቴምፕሌት ሰርተው ሰምራይዝ የሚያደርጉበት ማለት ነው። አሁን ለምሳሌ ኤግዛምፕል ቴምፕሌት እኔ ዩዥዋሊ የምጠቀመው መጀመሪያ ስጀምር አካባቢ ኢዚ እንዲሆንልኝ ይሄን እንጠቀም ነበረ። ፔሸንት ዲቴይሉን፣ ዳያግኖሲሱ፣ ፕሬዘንቴሽኑን፣ ማኔጅመንቱን፣ አውትካሙ እና ስፔሲፊክ ሌሰን ደግሞ ይህን ኬዝ ዩኒክ ያደረገው ከሌሎች ፕሪቪየስ ኬዝ ሪፖርቶች ሰምቲንግ በጣም እንደ ሌሰን የተወሰደው ከዚህ ኬዝ ሪፖርት የሚለውንም ኢንክሉድ አደርጋለሁ ማለት ነው። this is completely optional፣ ግን as a beginner ደግሞ ይሄ ኤግዛምፕል ቴምፕሌት ማስቀመጡት quite important በኋላ ሪቪው ስናደርግ። the first step after the taking practical notes is ከኛ ኬዝ ጋር ኮምፔር ማድረግ። ስለዚህ አሁን ሰሌክት ያደረግናቸውን አርቲክሎች ሲሚላሪቲያቸውን ማየት ያስፈልጋል። is our patient having similar symptoms as that of the one mentioned in the article, the way there is the diagnosis, laboratory findings, imaging findings ተመሳሳይ ናቸው ወይ፣ treatment wise what was the difference የሚለውን ቼክ ማድረግ ያስፈልገናል። ይህ እንግዲህ ሲሚላሪቲ እና ዲፍረንስ ማወቅ የሚረዳን አንደኛ ምን ያህሉ is similar to the other cases፣ ሌላ ደግሞ ጋፖችንም አይደንቲፋይ እንድናደርግ ስለሚያደርገን ማለት ነው። አሁን ለምሳሌ if there is specific management that was missed in our case and ሌላ published የሆነ በጣም high standard setup ያለ ኬዝ ደግሞ some additional management አድ ካደረገ የእኛ ጋፕን አይደንቲፋይ ያደርግልናል። እኛ it could be because ሪሶርሱ ስለሌለ ሊሆን ይችላል፣ አንድ ሪሶርስ ሴቲንግ ውስጥ ስለምንሰራ ሊሆን ይችላል ያ ማኔጅመንት ኢምፕሊመንት ያልተደረገው። ስለዚህ it will give us an insight into the wider management of the case እና give us a gap ማለት ነው። እና ሪኮሜንዴሽኖችንም ደግሞ ከዚህ ጋፕ ሜክ እንድናደርግ አንድ ሪሶርስ ሴቲንግ ላይ ይሄ ጋፕ ነበረ። ስለዚህ as a recommendation ወደ ፊቸር ስቴክሆልደሮች እዚህ ላይ ኢንቨስት ቢያደርጉ to improve the practice in this case የሚለውን አድ ማድረግ እንችላለን ማለት ነው። ሌላ ያው ኬዝ ሪፖርታችን ላይ ኢንኮርፖሬት ማድረግ ነው የሚያስፈልገን ሪቪው ካደረግን በኋላ። ሁለት ቦታ ላይ ነው እንግዲህ አንድ ሊትሬቸር ሪቪው ኢንኮርፖሬትድ የሚሆነው። አንደኛ ኢንትሮዳክሽን ሴክሽኑ ላይ ነው፣ ሁለተኛ ደግሞ ዲስከሽን ፓርቱ ላይ ነው። ኢንትሮዳክሽን ሴክሽኑ ላይ እያንዳንዱን ለምን ይሄ ኬዝ ኢምፖርታንት እንደሆነ የሚለውን ሜንሽን ያደርግልናል እያንዳንዱ ኬዝ ሪፖርት ማለት ነው። ስለዚህ አሁን ለምሳሌ ብናይ አንድ አርቲክል እንዴት ይሄ ኬዝ ዩኒክ እንደሆነ ኢንትሮዳክሽን ላይ ኤክስፕሌን የሚያደርገው። ስለዚህ አሁን ለምሳሌ ኮመን ኬዝም ሊሆን ይችላል፣ ግን ኮመን ኬዝ ሆኖ አቲፒካል የሆነ ፕሬዘንቴሽን ካለው ማኔጅመንቱ ፍሮም ደ ስታንዳርድ ፕራክቲስ ዲቪዬት አድርጎ ዲፍረንት ታይፕ ኦፍ ማኔጅመንት ኤቪደንት ከሆነ እሱን ፑት ምናደርግበት ሜንሽን ምናደርግበት ሴክሽን ነው ኢንትሮዳክሽኑ ማለት ነው። ይህንን ደግሞ የምናገኘው ከሊትሬቸር ሪቪዎቻችን ነው። ለምሳሌ አሁን እዚህ ጋር ያስቀመጥኩት while several cases from this article was mentioned ወይም ደግሞ while this management was done in this article እኛ አርቲክል ላይ ግን we used እንደዚህ management so that's እንደዚህ አይነት ፕሬዘንቴሽን ስለነበረ ብለን የምንረዳው ማለት ነው። so ይሄ ኢንትሮዳክሽን ላይ ኢንኮርፖሬት ማድረጋችን የሚጠቅመን it shows what's already known and it sets up the novelty of our case, what's new in our case የሚለውን በደንብ ሴት የምናደርግበት ሴክሽን ነው ኢንትሮዳክሽን። ሌላ ዲስከሽን ፓርት ላይ ነው ሊትሬቸር ሪቪውን የምንጠቀመው። ስለዚህ ሲሚላሪቲዎችን፣ ዲፍረንሶችን እና ሌሰኖችን ኢምፕሊኬሽን ነው ዲስከሽን ላይ ሲምፕሊ የምናስቀምጠው።
ስለዚህ መጀመሪያ ፎከስ ማድረግ ያለብን ሲሚላሪቲ ላይ ይሆናል ማለት ነው። it starts with presentation የኛ ፔሸንት እንደዚህ ፕሬዘንት አደረገ as seen in the case እንዲህ አርቲክል ላይ የኛ ኬዝ በዚህ መንገድ ማኔጅ ተደረገ እዚህኛው አርቲክል ላይ ግን there is a difference in management in terms of እንዲህ ብለን በደንብ እንደ ዲቴይል በቃ ኮምፔር እያደረግን እያንዳንዱን ኬዝ ሪፖርት ከኛ ኬዝ ጋር በደንብ ዲስከስ ምናደርግበት በደንብ አይዲያዎችን ሰርኩሌት ምናደርግበት ኦፖርቹኒቲ ነው ዲስከሽን። ሌላ ሌሰኖችና ኢምፕሊኬሽን ነው። ስለዚህ አሁን ሲሚላሪቲና ዲፍረንስን አስተስ በምናደርግበት ጊዜ ምን እናገኛለን? የኛ ሌሰኖች እናገኛለን። ዱ ቱ ሲሚላሪቲስ የሚገኙ ኮንክሉዥኖች አሉ፣ ዱ ቱ ዲፍረንስስ ደግሞ የሚገኙ ጋፖች አሉ። ስለዚህ እነዚህ ሌሰኖች ያስተምሩናል። ኢምፕሊኬሽኑ ምንድን ነው? ስለዚህ አሁን የሆነ ጋፕ ከነበረ ያ ጋፕ ያው ቅድም እንዳልነው some form of ኢንቨስትመንት ከፈለገ to fulfill that specific management suggest ያደርግልናል ኢምፕላይ ያደርግልናል ማለት ነው። ስለዚህ in this part it will demonstrate awareness of an already existing knowledge and how our case adds value to the already existing knowledge ማለት ነው። The last step is going to be citation. እያንዳንዱን አርቲክል የምንጠቀመውን ሳይት ማድረግ አለብን። እንግዲህ አሁን ኬዝ ሪፖርት ላይ ኢንትሮዳክሽን እና ዲስከሽን ላይ ነው የምንጠቀመው። ስለዚህ እነሱ ላይ ሳይት ማድረግ ይኖርብናል። አት ኤንድ ደግሞ ቢብሊዮግራፊ ማስቀመጥ ያስፈልጋል ማለት ነው። ስለዚህ እነዚህን የምንጠቀመው ያው ዲፍረንት ሳይቴሽን ሜተዶች አሉ። አሳብቶቹ አይ ፕሪፈር ሜንሊ እኔ በጣም ኢዚ ነው። ከዛ ደግሞ አሁን ጊዜም ሳይት ስናደርግ the thing we have to keep in mind is ጆርናል ሰሌክት የምናደርገው የራሳቸው የሆነ ስፔሲፊክ ሪኳየርመንት ይኖራቸዋል። ስለዚህ ያው ቢፎርሃንድ ሰሌክት ማድረግ ጆርናል it is encouraged you need to have a list of journals that you are planning to submit your article to so that at least citation የሚሆን እና ጆርናል ፎርማቲንጎች ነው በእነሱ መንገድ መስራት እንድንችል ማለት ነው። ግን አብዛኞቹ ሳይቴሽን ሶፍትዌሮች ሜተዶች ይሰጡናል። ቫንኩቨር የሚሆን አማም ይሁን እነዚህን ሜተዶች ኦፕሽኖች ፕሮቫይድ ስለሚያደርጉልን አት ሌተር ታይም መቀየር እንችላለን። ግን መጀመሪያ ጆርናሎቹን ሰሌክት አድርገን አትሊስት ማጆሪቲዎቹ የሚጠቀሙት የቱን የሚለውን ዲሳይድ ማድረግ ያስፈልጋል። ማጆሪቲ ኦፍ ጆርናልስ ደግሞ የሚጠቀሙት ቫንኩቨር ሳይቴሽን ነው ማለት ነው። ስለዚህ በቫንኩቨር ሳይቴሽን ሜተድ ተጠቅመን መስራት እንችላለን። So ለዛሬ ይሄ ነው። ኔክስት ታይም ደግሞ we'll see on either how to cite ሜንድሊ እንዴት እንደምንጠቀም እና ሌላም ደግሞ remaining part of the case report እንዴት እንደሚጻፍ ምናይ ይሆናል ማለት ነው። ፕሊዝ ላይክ ኮመንታችሁ ላይ ደግሞ አስቀምጡልን if you have any questions ግራ ያላችሁ ነገር ካለ please write in the comments. We are very excited to interact with you guys through the comment section. ሰብስክራይብ ማድረጉ ሞር ለፍሬንዶቻችሁም ሼር አድርጉ። ስትራግል አድርጋችሁ ከነበር ከዚህ በፊት ዱሪንግ ኬዝ ሪፖርት ራይቲንግ ለሌሎችም ሼር በማድረግ እነሱም ስትራግል አድርገው ከነበረ this could be a very good tutorial for a beginner in writing case reports. So like, comment and subscribe. We'll see you soon in the next video. Bye.